ሄሎ እንዴት ናችሁ? ብርሃን እባላለሁ። ዛሬ ደግሞ ስለ ኢንክሉድ እና ስለ ሪኩዌር ፈንክሽኖች ወይም ምንም በላቸው ኮማንዶች አሳያችኋለሁ። አብራችሁን ቆዩ። ኢንክሉድ እና ሪኩዌር ለምሳሌ እስከዛሬ ስንሰራ የነበረው ፕሮጀክት በአንድ ፋይል ወይም አንድ ፋይል ላይ ነው። ግን ብዙ ቢሆንስ ፋይላችንና ሁሌ የምንሰራው ተመሳሳይ ነገር ቢኖር ለምሳሌ ሄደር እና ፉተር። እቺ ፋይላችን ዋና ፔጃችን ነች። እንደምታዩት ይሄ ነው። ታይትላችንን ኢንክሉድ ቨርስ ኤንድ ሪኩዌር በለው። እሺ አውትፑታችን እንደዚህ ነው። ይሄ ፋይል አለን። ይሄን ታይትል ሁሌ እንደ ሄደር ወይም ደግሞ ሜኑ ቢኖረን እዚህ ጋር አንታይትልድ ሊስት አይተም ሆም ሊስት አይተም አባውት ሊስት አይተም ኮንታክት ቢኖረን ይሄ ሜኑ ሁሉም ፔጅ ላይ መታየት ቢኖርበት እንዲሁም ፉተር ቢኖረን ዲቭ ኮፒ ራይት ማለት ነው። ኮፒ 2021 ሩት ሲስተም የሚል ፉተር ቢኖረን እና ሁሌ መሀል ላይ ብቻ መስራት ብንፈልግ ይሄ ሜኑ ከላይ ከታይትሉ በላይ ማድረግ ብንፈልግ እንዴት ነው የምናደርገው ነው። እነዚህ ሶስት አይነት ፋይሎች ይኖሩናል። ለብቻ እንስራቸው። እዚህ ጋር አንድ ፋይል ክሬት እናድርግ። header.php እና footer.php የሚባሉ ፋይሎች አሉን። ኮድ ኤዲተራችን ጋር እንምጣና ሄደር php ላይ ከኢንዴክሳችን ሙሉ ሄደሩን ከታርገን እንውሰድና ሄደር ውስጥ እናርገው። ሌላው ፉተራችንን ደግሞ ፉተር ውስጥ እናርገው። እዚህ php ፋይሎች አሉን፣ 3 php ፋይሎች። አንስቲ ረን እናርግ። የመጣልን ፋይላችን ብቻ ኢንዴክስ ላይ ያለው እቺ php ፋይል እና ቀርታ እቺ ሄደር ውስጥ ነች። እቺ php ፋይል እና እቺ ሄደር ነች የወጣችልን። ኮዳችን ላይ ሶርስ ኮዳችን ላይ ብናይ እቺ ፋይል ብቻ ነች የወጣችልን። ስለዚህ ሁሌ ሄደራችን የማይቀየር ከሆነ ፋይላችን ጋር እንመጣና php ኢንክሉድ እዛው ተመሳሳይ ፎልደር ውስጥ ኮዱ ፋይል ኔሙን ብቻ ነው የምናደርገው። header.php እናደርጋለን። እስቲ አሁን ረን እንበለው። እንደምታዩት ሄደራችን ፕሮጀክታችን ወይ የምንሰራው ፋይል ውስጥ አካቶታል። ፉተራችን አልመጣም። ፉተራችንንም በተመሳሳይ መጨረሻ ላይ ሄደን phpን ከፍትና php የፈለግነው ጋር መዝጋት እንችላለን። include footer.php ብለን ብናረግ ፉተራችንም እንደምታዩት መጥቷል። ስለዚህ በቀላሉ ይሄ የሚነግረን ምንድነው ፋይሎቻችንን ካሉበት ቦታ ኢንክሉድ ያደረግን መጠቀም እንደምንችል ማለት። ሁሌም እንደጋግማቸውን ፋይሎች አንዴ ጽፈን እናስቀምጣቸዋለን። ከዛን የምንፈልገው ፋይል ላይ ሄደን በአድሬሳቸው ኢንክሉድ ማድረግ እንችላለን። ፎልደር ውስጥ ከሆነ ደግሞ ስላሽ አድርገን እንቀጥላለን። ለምሳሌ አንድ ፎልደር ቢኖረን ኢንክሉድ ወይ ፓርሻል እንበለው ነው። ፓርት ሄደራችን እዛ ውስጥ ቢሆን የምናደርገው ምንድነው ኢንክሉድ ስናደርግ ፓርት የሚባለው ፎልደር ውስጥ ያለውን ሄደር ብለን ምንም አይነት
ልዩነት አይኖረውም። አይ ቲንክ ከፊት ያስፈልገው እንደዚህ መጠቀም እንችላለን ማለት ነው። እሺ ኢንክሉድን ካየን ሪኳየርድ በምንድን ነው የሚለየው የሚለውን ነው። ሪኳየርም ብንለው ተመሳሳይ ነገር ነው የምናየው። ሌላ አዲስ ምሳሌ ያላሳያችሁም ተመሳሳይ ስለሆኑ ማለት ነው። ስለዚህ ምንም አይነት ልዩነት የለውም። ግን ለምሳሌ ይሄ ፋይል ወይ ስሙን ቀይርለት፣ ስም ብቀይርለት እንደምታዩት ኤረር ወጥቶልናል። ለምን? እኛ ኢንክሉድ አድርግ ያልነው ፓርት የሚለው ፎልደር ውስጥ ያለው ሄደርን ነው። ስለዚህ ዋርኒንጋችን ሪኳየር ሳረግ ኖ ሰች ፋይል ኦር ዳይሬክተሪ ሄደር PHP የሚባል ፋይል የለኝም፣ ላይን 2 ላይ ተሳስታችኋል ይለናል። ላይን 2 ማለት ይሄ። ስለዚህ ይሄ ኤረር መጥቶልናል። ይሄ ሪኳየር የሚለውን ኢንክሉድ ቢሆንስ ያለው ዋርኒንግ አለ ግን ኤረር አይደለም። ቀጥሎ ያለው ኮድ ሰክሰስፉሊ ወጥቶልናል። ጀስት ዋርኒንግ ነው። የቀድሞ ግን ምንድን ነበር? ኤረር ነው። በቃ አቁሟል። እሱ ጋር ይሄ ከሌለ ሪኳየር ካለው ግዴታ ነው ፋይሉ መኖር አለበት። ያ ፋይል ከሌለ ቀጥሎ ያለው ኮድ አይሰራም። ኢንክሉድ ግን ከሆነ ካለ ይሞክራል፣ ከሌለ ይቀጥላል ማለት ነው። ይሄ ዋርኒንግ የታየን ያው ሎካል ሰርቨር ላይ ስለሆነ ነው። ሪሞት ሰርቨር ላይ ብንሆን ዋርኒንጎቹ ስለማይታዩ ቀጥሎ ያለው ፋይል ዝም ብሎ ይሰራልን ነበረ ማለት ነው። ምክንያቱም ዋርኒንግ እና ኤረር ሪሞት ሰርቨር ላይ ኦፍ ስለሚደረግ እነዚህ አይወጡልንም። ቀጥሎ ወዳለው ፋይል ይሄዳል። ይሄን ይመስላል ሪኳየር እና ኢንክሉድ። ሞር በጣም ጠቃሚ ነው። እንደገባችሁ ተስፋ አደርጋለሁ። ካልገባችሁ ኮሜንት ላይ ጥያቄያችሁን ጻፉልኝ። አስተያየታችሁንም እንደዚሁ ሼር አድርጉ ላልደረሳቸው እንዲደርስ። ቪዲዮም ከወደዳችሁት ላይክ አድርጉ። ሰብስክራይብም ካላረጋችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ለጓደኞቻችሁ ማሳዩ። በሌላ ቪዲዮ እንገናኛለን።